በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው ማለት ሰው በሌለበት ቦታ ሰው ሆኖ መገኘት ነው። የባከነ ሰዓት መንገዳችንን ለእግዚአብሔር አደራ ሰጥተን ጉዟችንን ወደ ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም ወደ ደብረ ሊባኖስ አድርገናል። በመንገዳችን ላይ እጅግ የሚያስደስቱ መንፈሳዊ ዝማሬዎች፣ በውስጣችን የሚያስጨንቀንና የምናስብበትን ነገር ሁሉ ሊያሳርፈን የሚችል ቃለ ወንጌል እየሰማን ስጋችን ደክማ በጭንቀትና በትካዜ ከቆየችበት ዓለም ተለይተን ወደዚህ ታላቅ ገዳም መጓዛችን ሁላችንንም በሐሴትና በደስታ ተሞልቷል። ለገዳሙ እንግዳ የሆኑ ሶስት ወጣቶችን በዛው በትራንስፖርት ላይ ተዋውቀን ጨዋታችንን ተያይዘነዋል። መቼም ወደ ደብረ ሊባኖስ ወደ ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም በተደጋጋሚ ጊዜ ከመጓዝ የተነሳ ከገዳሙ ያወቅኳቸው ብዙ አባቶች አሉ። በዚህም እጅግ የበዛ ኩራት ይሰማኛል። ከሌሎችም ሰዎች የተሻልኩ አይነት ስሜት እየተሰማኝ እጅግ በጣም ተደስቼ ስለ ገዳሙ እየተረኩላቸው እያጫወትኳቸው ከዛ ደብረ ሊባኖስ ገዳም ደረሰ። የዛለ ሰውነታችንን ለማሳረፍ ከአባቶቻችን በረከት ለመቀበል ወደ አባታችን አብራ ገብረ ክርስቶስ ቤት ይዣቸው ሄድ። አባ ገብረ ክርስቶስ ሰውነታቸው ቢደክም እርጅና ቢከባቸውም ካልጋቸው ላይ ሆነው አባታዊ ምክራቸውን ሲሰጡ ድምጻቸው ጎላ ያለ ሆኖ በተመስጦ እንሰማቸው ነበር። አንድ ነገር ግን አስጨንቆኛል። የወሰድኳቸው ወጣቶች እጅግ ዘመናዊ ስለሆኑ እንዴት ከአባታችን ጋር ይግባቡ ይሆን ብዬ ውስጤ በስጋት ላይ እንዳለው በእጄ ያስኩት ስልክ ድምጹን ሲያሰማኝ ደንግጬ ወደ ውጭ ወጣሁ። መቼም አለመታደል ሆኖ ወደ ቤተ ክርስቲያን፣ ወደ ጸሎት ስፍራ እንዲሁም ጉባኤያት ላይ በጸሎት ሰዓት ስልኬ እንደሚረብሽ የምረዳው ድምጹ የሰዎችን ሐሳብ መስረቅ ሲጀምር ነው። መቼም ያለ ሞባይል መኖር የምንችል አይመስለኝም። ሁላችንም በዚህ ተሰርቀናል። ስልኬን አውርቼ ድምጽ አልባ አደረኩትና ወደ ውስጥ ስገባ አባ ይናገራሉ። ሁሉም በትጋት መስማታቸውን ስረዳ ተመስገን ነው ተመስገን። መቼም እነኚህ ልጆች ቢሰለቻቸውስ? እጅግ በጣም ተጨንቄ ነበር። አባም ልጆቼ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2 ብዙ ሰዎች ስለ መንፈሳዊ ነገር ሲያስቡ የምንኖርባትን ዓለም ጥለን መውጣት እንዳለብን፣ አለዛም የምንኖርባት ዓለም ለመንፈሳዊ ሕይወት ምቹ እንዳይደለች ይናገራሉ። ሌሎች ደግሞ በዓለም ላይ የኖርን ክፋቱን፣ ጠቡን፣ ዘረኝነቱን፣ ጥላቻን አስወግደን ያ የምናፍቀው መንፈሳዊነት ይዘት መጓዝ እንዳለብን እንደሚቻልም ያስረዳሉ። በተለይ ለዚህ እንቅፋት አድርገው የሚያስቡት ዘመናዊነትን ነው። ቅዱስ መጽሐፍ ደግሞ ሲናገር ቀኖቹ ክፉዎች ናቸውና ዘመኑን አጁ ይዛል። ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 16 ላይ ነው የተናገረው። መንፈሳዊ መሆን ማለት ከዘመኑ መራቅ መለየት የሚመስላቸው ወገኖች ቢኖሩም እውነታው ግን የምኖርባትን ዓለም ለመልካም ነገሮች ማመቻቸት ነው። ይቺ ዘመንኛው ዓለም ዘላለማዊ መንግስቱን ለመውረስ ለመዘጋጀት የቆይታ ስፍራ ናት። ለምሳሌ በዘመነኛው ክፍል የምናገኛቸው ነገሮች አሉ። ትንንሽ ንብረቶችን መንጠቅ፣ አለዛም መስረቅ፣ መዋረድ፣ መልከስከስ የከንቱነት ምሳሌ ሆኖ ሲታይ፣ በተቃራኒው ደግሞ መጠነ ሰፊ ቁጥር ያላቸው ብሮችን መዝረፍ ልክ እንደ ጀብዱ፣ እንደ ጀግንነት፣ እንደ አዋቂነትና እንደ ብልህ ጎበዝ ሆኖ ይታሰባል። እንዲያውም አንዳንድ ጊዜ እግዚአብሔር ፈቅዶ ከላይ የተሰጠው ትልቅ አዱኛ አድርገን እናስበዋለን።
እንደው እግዚአብሔር ረዳው እግዚአብሔር ችግሩን አላቀቀለት ብለን ለብነት እንደ ክብር እናየዋለን። አያችሁ ልጆች ይህ ዘመንኛው ዓለም ክብራችንን ወርዶ አፈር ላይ አንከባሎታል። ኑሮን በትጋት መምራትና መንፈሳዊ ህይወትን ከእግዚአብሔር ጋር ማስካሄድ ሲገባ ብቻ ይህ የምንኖርባት ዘመነኛው ዓለም ቢዝነስ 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 እያለ ከመስራት ይልቅ በጥቂት ነገር ቀምቶ ሀብት ማከራመትን፣ በብዙ ጥረት ከሚገኝ ትርፍ ይልቅ በጥቂት ነገር የብዙዎችን ሀብት በማጭበርበርም ይሁን በማታለል ማግበስበሱን እንደ ትልቅ ጀብዱ ይዞት ዘመናዊነት አድርጎ ተቀብሎታል። አያችሁ። ስለዚህ ከዚህ ከከፋው ዘመን የምንለየው መጀመሪያ ራሳችን ስንለወጥ፣ ከዛም ደግሞ አካባቢያችን ያሉትን ነገሮች ሁሉ በመልካም ስንለውጣቸው ነው። ልጆች ከስር ያሉ ታናናሾቻችንም ከላይ ያሉ ታላላቆቻችንም ወደ መልካም ነገር ልንለውጥ ያስፈልጋል። አያችሁ። ታናናሾቻችሁንም ስትመክሩ በፍቅር አድርጉት። ለምሳሌ ታናናሽ ልጆችን ኳስ ሲጫወቱ ካያችሁ እንዳይጫወቱ መከልከል ፈጽሞ እናንተ ልትሰጧቸው የሚገባውን መልካም ነገር እንዳይቀበሉ ማድረግ ነው። ስለዚህ በሚጫወቱት ጨዋታ ምሳሌ አድርጋችሁ ማስተማር ተገቢ ነው። ጌታችንስ በምሳሌ አይደለ ሲያስረዳ የነበረው? ለገበሬው በርሻው፣ ለወታደሩ በድንበሩ፣ ለመበለተች ደግሞ በመዋቃውና በእህሉ፣ በእነዚህ ሁሉ ያስረዳ ነበር። ይህን ብለው አባ በረጅሙ ተነፈሱና ዳቤውን ቆርሰው ድጋሚ በእጆቻችን ላይ አሳረፉ። እነ ሚኪ አይኖቻቸውን ከአባ ላይ መንቀል አልወደዱም። በሚወዱት ኳስ የሚመጣባቸውን ፈጽሞ አይደራድሩም። ዛሬ ግን ለመንፈሳዊነታቸው ምሳሌ ሆኖ ያ የሚወዱት ኳስ ሲሰሙ አባ ምን ብለው ይሆን ምሳሌ አድርገው የሚናገሩት ብለው ሁሉም ከኔ ጀምሮ በትጋት ማዳመጡን ተያይዘነዋል። አባም ልጆቼ በሜዳ ውስጥ አሸናፊ ለመሆን በተፈቀደልን 90 ደቂቃ ውስጥ ጎል አስገብቶ ብልጫ ማሳየት አለበት። መውደቅ፣ መነሳት፣ መሰበር፣ ድካም ይህ ሁሉ ታዲያ ዋንጫ ለመውሰድ ይህ ሁሉ ታዲያ ከድል በኋላ የሚገኘውን ሽልማት ጠቅልሎ ለመያዝ ነው። ዙሪያውን ያለው ደጋፊ ሜዳ ውስጥ ገብቶ ባይጫወትም እንኳን ለማሸነፍ ትልቅ አስተዋጽኦ አለው። ከተሰለፍንበት ከዛ ምድብ ላይ በብቃትና በትጋት የተሰጠንን ስፍራ አስከብረን መወጣት ደግሞ የየግል ድርሻችን ነው። አያችሁ። የኳሱ ሜዳ ይቺ ዓለም ናት። ዳኛው ደግሞ የእግዚአብሔር ቃል ነው። ኳሱ ደግሞ ምግባር ነው። ደጋፊዎቹ ደግሞ ምክረ አበው ነው። ወጌሻዎቹ ካህናት ናቸው። በንስሐ ሰውነታችን በኃጢአት ስትጨማለቅ በንስሐ ጠግነው ሰውነታችንን ወደ እግዚአብሔር እንዲቀርብ ያደርጉታል። እንግዲህ ልጆች አንዲት ደቂቃ ከዛም አልፎ ደግሞ ሽርፍራፊ ሰከንዶች እስኪቀር ድረስ ሁሉም በሜዳ ያለ ሰው ሁሉ በትጋት ይሮጣል ይሮጣል ይሮጣል። ለምን ብትሉ ሁሉም አሸናፊ ለመሆን ዛሬም ጠላታችን ዲያብሎስን ለማሸነፍ ብርቶች ሆነን እስከ ህይወት እቅታ ድረስ ልንሮጥ ያስፈልጋል ብለውን እኛ ባልገመትነው እና ባላሰብነው ሁኔታ ያ ሁልጊዜ የምንጫወተውን እግር ኳስ ለመንፈሳዊ ነገር መነጽር ውስጥ አስገብተው በንጽጽር መልክ ያስረዱን ጀመር። አይኖቻችን ፈዘው ቀሩ። በመሃል አባም ሚኪ የማን ደጋፊ ነህ? ሚኪ እኔን ነው ብሎ ጸጥ አለ። በፊት ገና ስለ ኳስ ሳይጠየቅ ስለሚወደው የስፖርት ቡድን አለዛም ተጫዋቾች ከጣፍ እስከ ጫፍ የሚናገረው ሚኪ እያንዳንዱን ተጫዋቾች ከስም እስከ አያት እስከ ቅድመ አያቶቻቸው ከዛም አልፎ ደግሞ ስለሚወዱትና ስለሚያከብሩት ስለሚያፈቅሩት ነገር ሁሉ በዝርዝር የሚናገረው ሚኪ ዛሬ ግን በዝምታ ተውጧል። የአባ መጠነ ሰፊ እውቀት አስገርሞታል። በሱ አስተሳሰብ መንፈሳዊ መሆን ማለት ከመረጃ
ከውቀት መራቅ አድርጎ ነው የሚያስበው ከተወሰደበት ያ ባሳም መስመር አባ በድጋሚ ሚኪን በጥያቄ አነቁት ስንትጫወት ስንት ቁጥር መስመር ላይ ነው የምትሰለፈው ማለዴ ተከላካይ ነው ወይስ ሚኪ በድንጋጤ አሁንም መናገርና መመለስ አልቻለም ያልጠበቀው ጥያቄ ከአባ መጥቶበታልና አያችሁ ልጆች በቡኑ ውስጥ ኳላም የተሰለፈ ከፊትም የቀደመ ሁሉም ከድል በኋላ ይሸለማሉ ብቻ በተመደበበት ቦታ ላይ 91 ደቂቃ በብቃት መወጣት ነው ከውጤት በኋላ አሸናፊ የሚባለው ሁሉም ነው አያችሁ ልጆች በክርስትናው ማደባባይ እንደዚህ ነው ለተመደብንበት ወይም ለተሰለፍንበት ዓላማ በብቃት መወጣት አለብን ጳጳሱ በውራኬው በረኝነቱ ካህኑ በቅዳሴው ሰባኪው በስብከቱ ዘማሪው በመዝሙሩ ምዕመኑ በእምነቱ ብቻ ሁሉም ለየቆመለት ዓላማ ሰልፉን ለእግዚአብሔር ሰጥቶ እስከተፈቀደለት የሚደርስ መበርታት አለበት ልጆቼ ታዲያ በመንፈሳዊ ዓለም ውስጥ ቀርሞ የመጣ ያረፈደ የሚባል ነገር የለም ሁሉም ከድል ተርታ አንድ ላይ ተሸላሚዎች ናቸው ሽልማቱ ደግሞ ዘላለማዊ መንግስት መውረስ ነው እንዴት ያለ መታደል ነው ልጆች ለመንግስቱ መብቃት ሲያር ለመንግስቱ ያብቃል አሜን አለን ሁላችንም አባም እያረፉ እንድንመገብ ዳቤ እጆቻችን ላይ እየጣሉልን እየሰጡን ለነፍሳችን የሚያስፈልገንን ምግብ ይመግቡን ጀመር በዘመናችን ወደር የማይገኝለት መተኪያ የሌለው ፍቅርን የሚሰጥ ክርስቶስ እናሸንፍ ደስታችን ስንሸነፍና ስንወድቅ ምርኩዛችን ነው በስፖርቱ ዓለም የባከነ ሰዓት በተደዋር በተወዳዳሪዎች ላይ ትልቅ ለውጥ ማምጣት እንደሚችል ሁሉ በዘመናችንም በጥፋትና በበደል ውስጥ ስለምናውቃቸው ሰዎች መፍረድ በእግዚአብሔር ፊት ያስቀጣል ልጆች አስታውሱ እስኪ በባከነ ሰዓት ወይም ጥቂት በሚባል ደቂቃ ውስጥ ሆኖ የመጨረሻውን ውጤት የቀየረው ያ ሲሰርቅ ሲቀማ ቋንጃ ሲቆርጥ መንገደኞችን አላሳልፍ እያለ ሲያስቸግርና እጅግ በጣም በውንብድና ዘመኑ በዘመኑን ሁሉ የገፋ ፈያታዊ ዜማንን አስቡት ሞት ተፈርዶበት ጌታችን በተሰቀለ ጊዜ በቀኝ ተሰቅሎ ያቺ በባከነች ሰዓት በዛያቺ በባከነች ደቂቃ ላይ ቆሞ አቤቱ በመንግስት በመጣ ጊዜ አስበኛል ያቺ የባከነች ሰዓትን ተጠቅሞ ገነትን ለማየት የመጀመሪያው ሰው ሆኖ ወደ ክብር እንደገባ እናስባለን አያችሁ አባ በጨዋታቸው ውስጥ መንፈሳዊነትን እንዴት መምራት እንዳለብን በግሩም ቃልና በሚገባን መልኩ ማስረዳቱን ቀጠሉ። እግዚአብሔርን እንዴት ማምለክ፣ ስለ እግዚአብሔር ፍቅር፣ ስለ ንስሐ፣ ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት ብቻ ለመንፈሳዊ ህይወታችን ያስፈልጉናል የሚባሉ ነገሮችን ሁሉ በሚገባ በመሳሌ እየዘረዘሩ ያስረዱን ጀመረ። አሁንም አባቀጠሉ ልጆች ዘመኑ የሰጠንን ቴክኖሎጂውን ለመልካም ማዋል ያስፈልጋል። በተለይ ዓለም ወደ አንድ መረብ ውስጥ ነው ያለችው። ስለዚህ ይህ የምትጠቀሙበት መረጃው ዓለም ቤተክርስቲያናችንን ለዓለም ለማስተዋወቅ የሀገር ገጽታን ለመቀየር ስለመልካምና በጎ ነገሮችን ለማያውቁ ሰዎች ለማሳወቅ እጅግ በጣም ጠቃሚ ነው። አያችሁ የምንመገበው ምግብ ጨው ከሌለው ጣዕሙ አይታወቅም። ጨውም ከበዛበት አንመገበው በሽታ ነውና ሁሉንም ነገር በልክ ስናደርገው ደስ ይላል። ቅዱስ ጳውሎስ ሲናገር ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ
ቀኖቹ ክፎች ናቸውና ዘመኑ ናጁ አለ። አያችሁ ልጆች የቀረበልንን ዳቤ ተመግበን ለስጋችን ጥጋብ እንደሚያጋጥመን ሁሉ ለነፍሳችንም ደግሞ የነፍስ ርካታ ያስፈልጋታልና በቃሉ ልንበረት ያስፈልጋል። አባ አሁንም የሚናገሩትን አላጡ። እያከታተሉ በተለያየ ምሳሌዎች ሲያስረዱን ሁሉም በትጋት ያዳምጣቸው ጀመረ። በመሃል እኔ ግን ወደ አውቶቡስ የምንሄድበት ወደ አውቶቡሳችን የምንሄድበት ሰዓት ስለደረሰ ለሚኪ ሚኪ ሰዓታችን ደርሷል፣ ስለዚህ አባን ተሰነባብታችሁ እንደው ወደ አውቶቡሳችን ብንሄድስ የሚል ቃል ለሚኪ ተናገርኩ። እነሱ ከአባ መለየት ሞት ሆኖባቸዋል። በዚህ ጊዜ ሚኪም ከአባ ጋር መቆየት እንደሚፈልጉና የአባታችን ምክር እንደሚያስፈልጋቸው ነግረውኝ እኔ እንድሄድ ሁሉም መርዶን አረዱኝ። የአባ ምክር አልቆመም። ምንም እንኳን የአባ ምክር ቢያስደስትም የነ ሚኪ መማረክ ደግሞ እጅግ አስገርሞኛል። በተለይ አባን ሳቃቸው ከስድስት ዓመት በላይ ነው። እዚህ ገዳም ውስጥ ብዙ አባቶችን አውቃለሁ። ከብዙ አባቶች ቤት እየመጣሁ አርፋለሁ። ብዙ መምህራንና ሰባኪያንንም አውቃለሁ። ብዙ ትምህርቶችንም እሳተፋለሁ፣ እማራለሁ። አባ የሚናገሩት ነገር ለእኔ አዲስ አይደለም። ብዙ ሰባኪያንና ዘማሪያን ወዳጆች አሉ። በሚሄድበት ጉባኤ ሁሉ ይዘውኝ ይሄዳሉ። እኔም እንዳቅሜ በአገልግሎት እሳተፋለሁ። በጣም ጎበዝ እንደሆንኩ ብዙ አድናቂዎቼ ነግረውኛል። ብዙ ሰዎችም ስለኔ በጎነት ስለሚነግሩኝ የተሻልኩ ሰው መሆኔን ማንም ሰው መገመት እንደማያቅተው አውቃለሁ። ግን ያው ትቻቸው መሄድ አሳፍሮኝ ተቀመጡ። አሁን በየመሃል አባ ሳቅ እያሉ የሚጥሏቸው ቁም ነገር አዘል ቀልዶች፣ መልካም የሆኑ መልእክቶች የነ ሚኪን ልብ እየሰረሰረ ገብቶ ሁሉም ባይኖቻቸው በእንባ ተሞልቷል። ሚኪ ካለማቋረጥ ስቅስቅ ብሎ ያለቅሳል። አባ አባ እግዚአብሔር ይምረኝ ይሆን ብሎ ሲጠይቃቸው፣ አባም ሚኪ እንኳን አንተን እኔንም ምሮኝ ይኸው ለምስክርነት አስቀምጦኛል። ባደግኩበት ሰፈር ያልተጣላሁት ያልፈነከትኩት ሰው ቢኖር አያቴ ብቻ ነው። እሱም በነፍስ ስላልነበረ ስለማላውቀው ነው እንጂ በእኔ ያላዘነ፣ በእኔ ያልተበሳጨ፣ በእኔ ያልተከዘ፣ እኔን ያረገመ የሰፈር ሰው ማንም የለም። በገባሁበት መጠጥ ቤት ሁሉ ራሴን ለረብሻ አዘጋጅ ነበር። መንደር ውስጥ ያልተሰደብኩት ያልደበደብኩት በድንጋይ ያልፈነከትኩት ኪሱን ያልዳሰሰበት ሰው ማንም የለም። አምሽቶ የሚመጣ ሰው ሁሉ በራሱ ፈርዶ ነው። በዛ ሁሉ ጥፋቴ ግን የሚገርም ከአንገቴ ላይ የማይለይ የጌታ ስዕል ያለበት ትልቅ መስቀል ነበረ። እንደዛ ባጠፋም እንኳን ግን አንገቴ ላይ ያለውን መስቀል አከብረዋለሁ፣ እወደዋለሁ። እንዲለየኝ አልፈልግም። ስታጠብ እንኳን አላውልቀውም ነበር። አያለማውቅ ለካ እኔ አንገቴ ላይ አንጠልጥየው ሳልፈልገው ወይም ሳልረዳው፣ እሱ ግን ለካ ቀስ እያለ ልቤን እየሰረሰረ ይማርከኝ ጀመር። አየ ጌታዬ በፍቅሩ ጠራኝ። ትላንት የበደልኩትን ያጠፋሁትን ያሳዘንኩትን አምላኬን ዛሬ ለማስደሰት ብዬ ራሴን ለአምላኬ ሰጠው። ከዛ አጸያፊ ከነበረበት ዓለም ውስጥ ጌታዬ ጎትቶ ጠርቶኝ ዛሬ ለክብር አበቃኝ። እግዚአብሔር ክንዱ ፍቅር ነው ልጄ። ሁልጊዜ ይፈልጋል፣ ሁልጊዜ ይጠራሃል፣ ሁልጊዜ እጆቹን ዘርግቶ ያንተን መመለስ ይፈልጋል። ሚኪና ጓደኞቹ በአባ ንግግር ተማርከው ሁሉም ያለቅሱ ጀመር። ሚኪም ለራሱ ቃል ገባ፣ ጓደኞቹም እንደሱ ዛሬ ንስሐ ገብተው
ራሳቸው ከእግዚአብሔር ጋር አስማምተው መንገዳቸውን ለእግዚአብሔር አደራ ሰጥተው የነፍስ መንገድን ለመጀመር ጉዟቸውን ለማቃናት ከአባ ጋር ለማደር ወስነዋል። ተደላለውም ተቀመጡ። ለመሄድ የቸኮልኩት እኔ ግን ለመሄድ አቅም አጣሁ። እስከዛሬ ነጎኖርኩበት ህይወት የተመላለስኩባቸው ጊዜያቶች ፍሬ አልባ ሆነው ታዩ። ንስሐ እንዲገቡ ብዙ ሰይቦችን መክሬአለሁ። ወደ ንስሐም እንዲመጡ አድርጌአለሁ። የንስሐ አባትም እየመረጥኩ የሚያስዛቸው እኔ ነኝ። እኔ ግን አንዲትም ቀን ንስሐ ገብቼ አላውቅም። ብዙ ሰዎች ምክረ ካህን ያስፈልጋቸዋል እያልኩ ወደ አባቶች ወስዳለሁ። በአባቶች ምክር ተማርከው ወደ ቅዱስ ቁርባን ወደ ስጋው ደግሞ ይመጣሉ። በእውነት እኔ ግን አንድ ቀን ነው የጌታዬ ስጋና ደም ለመቀበል እንኳን ጓጉቼና ናፍቄ አላቅም። እነ ሚኪን ወደ አባ ቤት ሳመጣ ብዙ አባቶችን በማወቄ ኩራት ተሰምቶኝ ነበር።